ጤና ይስጥልኝ ሚተሌ ይባላለሁ የልሂም የስነ ምግብ ማማከር አገልግሎት የስነ ምግብ አማካሪ ነኝ ዛሬ ከክብደት ጋር በተገናኘ አንድ ሁላችንም የሚያስቸግረንን ጉዳይ እናነሳለን ሱም ስለ ኮርቲሶል ወይም ደግሞ ስለ ጭንቀት ሆርሞን ብዙ ጊዜ ብዙ ሰዎች ክብደታቸው በተለይ ሲጨናነቁ የሚጨምሩበት ሂደቶች ይኖራሉ እና ይሄ በምን ምክንያት እንደሆነ ትንሽ ለማብራራት ሞክራለሁ ማለት ነው So, cortisol ወይም ደግሞ የጭንቀት ሆርሞን በመባል ይታወቃል። ይህ ሆርሞን አድሬናሊን የሚባለው ጭንቀት በሚኖርበት በተለይ ከትምህርት ጋር፣ ከስራ ጋር፣ ከፖለቲካ ጋር፣ ከሃይማኖት ጋር ብቻ በአካባቢያችን ከሚከሰቱ ያልጠበቅናቸው ወይም ደግሞ አእምሯችን ከሚይዙ ነገሮች ጋር በተገናኘ ሁኔታ የሚመነጭ የሆርሞን አይነት ነው። እና ይህ ሆርሞን ምንድነው ስራው? ልክ እንደነዚህ አይነት ጭንቀቶችን ሲያገኝ ሰውነታችን ጭንቀቱን የሚለምድበትን መንገድ ያዘጋጃል ማለት ነው እና የሚለምድበት መንገድ ነው እንግዲህ አሁን ክብደታችንን እንዲጨምር ያደረገ ያለው በዚህ ሂደት ምንድነው የሚሆነው ለምሳሌ የሰውነታችን ውስጥ ያሉ ብዙ ስቦችን ይሰባብርና ወደ ጉልበት ይቀየራቸዋል ከጡንቻዎች ጋር በተገናኘ ለምሳሌ አሚኖ አሲድን ወይም ደግሞ የሰውነታችን የፕሮቲን አካል ወይም የጡንቻ አካላቶችን ይከፋፍልና ወደ ጉልበት ይቀየራቸዋል እነዚህ ሂደቶች ወደ ጉልበት ይቀየራዋል ግን የተወሰነ እንደ ጉበት ያሉ ክፍሎች ደግሞ ያላቸውን ያጠራቀሙትን የስብ ክምችት እንዳይጠቀሙ ያግዳቸዋል። በዚህ ምክንያት ሰውነታችን ላልተጠበቀ የክብደት መጠን ይጋለጣል ማለት ነው። ይህ ኮርቲሶል ሆርሞን የሚባለው በከፍተኛ ሁኔታ ሰውነታችን ውስጥ ሲመነጭ የኩሽን ችግር ወይም ኩሽን ሲንድሮም ወይም ደግሞ ሃይፖኮርቲሶሊዝም የሚባል ችግርን ያመጣል። ይሄ ችግር ሰውነታችን ውስጥ መኖሩን በምን እናቃለን የሚለው ደግሞ እንዴ ሶ አንደኛ የቫይታሚን ዲ ዲፊሸንሲ በጣም በብዛት ሲኖር ከተጠበቀው በላይ ሰውነታችን ቫይታሚን ዲ ሳይኖረው ሲቀር በተለያየ ሁኔታ ራስ ምታት ሲኖረን ሰውነታችን በቀላሉ በበሽታ ሲጠቃ ወይም ደግሞ ትንሽዬ ጉንፋንም ሆኖ በጣም ድክምክም ሲያደርገን ከዛ ውጪ ሆዳችን አካባቢ ያልተጠበቀ ወይም ደግሞ ከፍ ያለ የስብ ክምችት እና በጊዜ ሂደት እንደውም ውጥር ያለ ቦርጭ አይደለም የሚሆነው ዝርግፍ የሚል አይነት ልልት ያለ የሰውነት ጡንቻ ያለው ሆድ እንዲኖረን ያደርጋል ማለት ነው ከዛ ውጪ ታፋችን ላይ በጣም እየቀጠነ ሆዳችን ግን በጣም ከፍ ያለ ይመጣል ይሄ በተለይ ሴቶች ላይ ብዙ ጊዜ ይስተዋላል የዳሌ ወይም ደግሞ ጎን ላይ ያለው የስብ ክምችት ወይም የጡንቻ መጠን ይሰባበርና ወደ ጉልበት ይቀየራል ግን ጉልበቱን ሰውነታችን በበቂ ሁኔታ ስለማይጠቀመው ሆዳችን ላይ ደግሞ እንደ ስብ ተከማችቶ ይገኛል ማለት ነው ይህ ችግር እነዚህን ተጽዕኖች ያመጣል ከዛ ውጪ ግን ክብደት በተለይ የሚቀንሱ ሰዎች በተገቢው መጠን ክብደታቸውን እንዳይቀንሱ ችግር ይፈጥራል ማለት ነው ስለዚህ ሁሉ ጊዜ ክብደታችሁን የምትቀንሱ ሰዎች በተለይ በአካባቢያችሁ በኑሯችሁ በህይወታችሁ ላይ ያሉትን እንደነዚህ አይነት ሆርሞኖችን የሚያመነጩ የጭንቀት ሂደቶችን መቀነስ መቻል አለብን ማለት ነው ስለዚህ ቴክኒኩ ምንድነው ነው አሁን ዋና ጥያቄው እንግዲህ በጣም ሁለት ትንሽዬ በጣም በቀላሉ መደረግ የሚችሉ ነገሮች ናቸው የመጀመሪያው ነገር ምንድነው ጭንቀቱን የሚፈጥርብን ነገር ከራሳችን ለማስወገድ መሞከር ለምሳሌ የተለያዩ ሶሻል ሚዲያዎችን አይተን ከሆነ ሐሳቡ ወይም ጭንቀቱን ቀልፈን አላስተኛ የሚለን ከዛ ቦታ ራሳችንን ለማግለል መሞከር ወይም ደግሞ ዘላቂ የሆነ መፍትሄ ለመፈለግ መሞከር እነዚህ ሂደቶች በተቻለ አቅም ሰውነታችን ይሄ ሆርሞን እንዳይመነጭ ለማገድ ይሞክራል ማለት ነው ከዛ ውጪ የአካል ብቃት እንቅስቃሴ መተግበር የአካል ብቃት እንቅስቃሴ ስንል ሁለት አይነት ነው አንደኛው በጣም እንዴት ነው ሰውነታችን በሚያስጨንቅ ሁኔታ ከሰራን ስቲል ኮርቲሶል የማይመነጭበት ምንም ምክንያት የለም ምክንያቱም አንዳንድ ሰዎች ኤክሰርሳይዝ ሲሰሩ የሚጨምሩበትም አንደኛ ምክንያት ከዚህ ጋር የተገናኘ ስለሆነ ማለት ነው ስለዚህ ለእንደነዚህ አይነት ሰዎች ቀስ ብላችሁ ረጅም ወክ አካባቢያችሁን እያያችሁ የሚያስደስታችሁ ነገር እየሰማችሁ ወክ ማድረግ ስለዚህ እንቅስቃሴው በዚህ ሁኔታ ሊረዳ ይችላል ስፖርት የማያስጨምራችሁ ወይም ደግሞ የአካል ብቃት እንቅስቃሴ ብታደርጉ እንደዚህ አይነት ችግር የማያስከስትባችሁ ሰውነታችሁ በጣም የሚዝናና ሰዎች ደግሞ በተቻለ አቅም በተደጋጋሚ ይህንን የአካል ብቃት እንቅስቃሴ መተግበር ስለዚህ እነዚህ በተገቢው ሁኔታ ካደረግን ክብደታችን በተለይ በጭንቀት የሚከሰት የክብደት መጠን በጣም በጥሩ ሁኔታ ሊቀንስ ይችላል ይህንን ባላደረግንበት ሁኔታ ግን የፈለገ ዳይታችንን ብናስተካክል የፈለገ እንቅስቃሴ ብናከናወን የምንፈልገውን ተገቢውን ለውጥ በተለይ ደግሞ ሆድ ላይ ያለን የስብ ክምችት መቀነስ ስለማንችል በዚህ ሁኔታ ራሳችሁን እንድታስተካክሉ እመክራለሁ እንግዲህ ይህንንና መሰል የስነ ምግብ ምክር አገልግሎት የምትፈልጉ ደንበኞቻችን ቦራ ፓርክ ቦራ ኪድስ ሞል ሁለተኛ ፎቅ 213 በአካል መታችሁ አገልግሎት ማግኘት እንደምትችሉ መግለጽ እወዳለሁ።